የእግዚአብሔር ፍቅር ቻለልዋ ቀዮ የጌታችን ኢየሱስ ክርስቶስ ጸጋ አያኒ ቆፍታ ገኛ ኢየሱስ ከሁላችሁ ጋር ይሁን እንደከይ ሰንዶካቶ ሰላም ለእናንተ ይሁን ነጋንስኒ ፋታ ባለም ላይ ያላችሁ ቅዱሳን እና ቆልቆሎኒ ወንድምፍቱ ነጋንዋ ቀየስኒ ፋታ የእግዚአብሔር ስም ተመሰገነ ይሁን ነጋንዋ ቀዮ ከኔ ቢቆሚያቶ ዛሬ የምናየው የእግዚአብሔር ቃል የምገኘው አራካን ይላሉ ድብዩ ዋቀየ ዶንት አርገም ኢብራሂም ምራፍ 13 ኢብሮታ ቦቆና ሳዲ ቦቆና ኩላ ሳዲ ከ 8 እስከ 15 ያለው እና ያለን ሳደቲ ድንጋ ኩራሻኒት ሳጅሩኒ ይላል ጸልለን ወደ ቃሉ እንሄዳለን ቃልኔ ገረ ድብዩ ዋቀየ ወደ እግዚአብሔር አምላካችንና አባታችን ነው በኢየሱስ ስም ተባረክ ያዋቀየ ባገኛ ልፋጥ ያስተምራቸው ዘን መልካም መንፈስን ሰጣቸው ተብሎ እንደተጻፈ አከሳም ባርሲሶ ፎፍረሳስ ጋር ይከነደነ የሚያስተምረን መልካም ያንተ መንፈስ ሰጠን እንኒኑ ባርሲሶ አፍሪካን ጋር ይኑፈከና በጌታ በኢየሱስ ስም የሚሰሙ ሰዎች ሁሉ የተባረኩ ይሁኑ መቃጎፍታ የሲወር ደጋውን ዲቀነ ይፈመናታ ወደ እግዚአብሔር መንግስት ይጨመሩ ሞቶማ ዋቃታ ደበለማ ቀንበር ከነሱ ላይ ተሰበረ ይሁን ዋን ጆንሳን ራካን ጫቢያ አምሮቾ በኢየሱስ ስም ነጻ ይውጣ ሰሙሳኒ መቃ ኢየሱስ ይወለበከን በያ ካጋንንት እስራት ነጻ ይውጡ ሂዳዲና ራይ አሰይጣና ራካ የበሽታ ኃይልና ጉልበት ከነሱ ላይ ተሰበረ ይሁን አፉር እኩባ መቃ ኢየሱስን ከራጫቢያ የጭንቀት መንፈስ ከነሱ ላይ ተሰበረ ይሁን አፉር እጥና ከራጫቢያ ታው እርግማን ከነሱ ላይ ተሰበረ ይሁን አፉር አባርሳ ከንጫቢያ ታው በኢየሱስ ጌታ ስም ካጎፍታ ከኛ ኢየሱስን አሜን አሜን ያምላካችን እግዚአብሔር ስም ተመሰገነ ይሁን መካን ወቀዩ ከኛ ከኔ ቢፈሚያተው ቃሉን መጀመሪያ ነባለው ሰገልቼ ድራን እንድብሳ ኢብራን 13 ከቁጥር 9 ከቁጥር 8 እስከ 15 ያለው ነው ኢብሮታ ቁራሳዲ ሰደቲ ዲያንጋ ቁራሳዲ ካንጂሩቲ ላል Hebrews chapter 13 verse 8 to 15 ቃሉ እንደዚህ ስለነበባል ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው ልዩ ልዩ አይነት ከሆነ በእንግዳ ትምርት አትወሰዱ ልባችሁ በጸጋ በጸና መልካም ነው እንጂ በመብል አይደለም በዚህ የምሰሩበትም አልተጠቀሙምና መሰውያ አለን ከርሱም ሊበሉ ድንኳኑን የሚያገለግሉ መፍተላቸው ሊቃካይነት ስለአጣት ወደ ቅድስት የእንስሶችን ደም ያቀርባልና ስጋቸው ግን ከሰፈሩ ውጪ ቃጠላል ስለዚህ ኢየሱስ ደግሞ በገዛ ደሙ ህዝቡን እንዲቀድስ ከበሩ ውጪ መከራን ተቀበለ እንግዲህ ነቀፌታውን እየተሸከም ወደ እርሱ ወደ ሰፈሩ ውጪ እንውጣ በዚህ የምትኖር ከተማ ያለችንምና ነገር ግን ትመጣ ዘንድ ያላትን እንፈልጋለን እንግዲህ ዘወትር ለእግዚአብሔር የመዝጋና መስዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ እናቀርብለት ነገር ግን መልካም በማድረግ ሌሎችን ማካፋት እርሱ እንግዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋልና ይላል ለዚህ አርስት ብለን ያዝነው ካናማ ተድረካን ቀበነ ኢየሱስ ክርስቶስ ትናንትና ዛሬም እስከ ለዘላለም ያው ነው ይላል ኢየሱስ ክርስቶስ ካሌሰስ አራስ ኢስማዳ ጀ የብሉክዳን ሊቀ ካህናት ነበሩ ልቦኒ ከኩም ሞፋቱራኒሩ አሁን ግን አማገሩ የሉም አማንጅራን ድሮ ባጣተኞች ፊት የሚቆሙ ነበሩ ድራኑ ረጭባ ሞታቲ ፈዋቀዩ ግድ ወረዳበታ ባጣተኞችና በእግዚአብሔር መካከል ሆኖ ህዝቡን የሚያስተሰሩ ነበሩ ነሞታቲ ፈዋቀዩ ግድ አበታኒ ወራ ይፈማ ወራ ካጣተንጀቾ ኢየሱስ ክርስቶስ ግን ኢየሱስ ክርስቶስ ገሩ ለዘላለም ያው ነው ባራባራኒ ስማ ቁጥር 8 ላይ ያለው ነው ለቆብስ ሰደት ይረሳጅሩ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ካሌሰስ ዛሬም አራስ ለዘላለም ባራምባራት ያው ነው እስማ ወንጀላ ነው እናመልኮ ኢሳካን ወቀፈን ወነተኛ የሆነ ታርጋተ የእግዚአብሔር ልጅ የሆነ ለማዋቀዮ ወነተ በትክክል ወነት ከተባለ ሰርጋማን ኡጋ ከንጂ ወጀና ነው እነተንም ይወክል እሱ ነው ኡጋ ከን በከቦ ይሳዳ ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትናም ዛሬም ካሌ ሳራስ እስከ ለዘላለም ባራማ ባራት ያው ነው ጅራታ አሜን
ነገስታ ይመጣሉ ሞቶን ንድፎ ይሻራሉ ንዴሙስ ይሞታሉ እንዱስ ኢየሱስ ክርስቶስ ግን ለዘላለም ነዋሪ ነው ኢየሱስ ክርስቶስ ገሩ ባራባራን ጅራታ ኢየሱስ ክርስቶስ ኢየሱስ ክርስቶስ ሁልጊዜ ያው ነው የራውንድ ማጅራታ የክርስቶስ ኢየሱስ ደም ይገ ኢየሱስ ክርስቶስ በማንኛውም ሰዓት ካጣት ለማንጻት የሮማ ካሚትለ ይገ ጨቦት ይቁለሱራ ደሙ ያው ነው ይግሳ ጅራታ ማንንም ጻድቅ አለም ነሚቀጀላን ካሚን ለንጀው ሰው ግን ምድነው ነሚገሩ ካምፋዩ ጻድቅና ወነተኛ ቦኖ ኢሳፋ ቁልቁሉ ታይሰናፊ በክርስቶስ ኢየሱስ ብቻ ነው ኢየሱስ ክርስቶስ ይን ሰሉጋቴላ በመጨረሻ ዘመንም ባራዱማትስ ሰው የዚህን ምድር ካለቀ በኋላ ማለት ነው ነሞን ወአንተ በየለፋከና ይርግራው ወቴ ነምኔቹ የኛ ነገር በዚህ ምድር ብቻ አልቀም ኑኒ ወንገኛ አሰው በየለፋን ረትን ለበጎመነ ለክፉ ጋሪፋ ተውሃማፍስ የኛ ነገር በዚህ አበቃ ወንገኛ አስማራት ራወታ ከሞት ወዲያ ህይወት አለ ዱአቦ ወደ ጅረኝ ንጅራ ምን አለ ህይወት አለ ጅረኝ ንጅራ ወይ ሰው የዘላለም ህይወት ይወርሳል ዮከንም ንጅረኝ ባርባራዳላ ወይ ደሞ ጋነም ሳት ይገባል ማለት ነው ዮከንም ባዲስ ሲኦሊን ገላይቶ ኦማራቴቾ ማለት የቾንስ የኛ ነገር ወንገኛ በዚች ምድር ብቻ አበቃ ማለት ነው አሰማ ለፈቀን ራትራው ወታሞቾ አንድ ሰው ከሞተ በቃ የተገላገለ ነው መሰለኝ ነሚቶኮ ጋይሮ ዱን ማራውቴ ምሰነ ከዚህ ምድር ነው የተገላገለው እንጂ በየፋከን ራቲ ጎዳኔ ማለት ገና ብዙ አለ ገና ጅራ ጅራ ገና ብዙ ዘመናት አለ ገና ባራባይ የትጅራ የሮባይ የትገና ጅራ ለበረከትም ቢሆን ኤባፊስቶ ለመርገብም ቢሆን አባርሰስታና ብዙ ዘመናት አሉ ገና ገና ባራባይ የትጅራ የቾ ስለዚህ እኛ ካናፊኑይ በአለም ስንኖር በየለፋና ራይ ሮጅራን ነው በክርስቶስን መስለን መኖር ያስፈልጋል ክርስቶስን ፈካን ጅራቾት ነው ባርባችስ ክርስቶስ ተናንተናም እንኒ ካሌሳስ ዛሬ አራለ እስከ ለዘላለም ባራማ ባራት ያው ነው ጅራታ የክርስቶስ ኢየሱስ ፍቅር አይለወጥም ጃለል ክርስቶስ ኢየሱስ እንጂ ጅራው ነገሮች ይለወጣሉ ወንተን ንገደራው ሰዎች ወረት አላቸው ነምኒ ስንስናር ግን እግዚአብሔር ወረተለው ዋቀዮ ስንስናምት ለዛ ነው በብሉክ ዳላ ስናገር ካናፊትዩ ከቁሞ ፈርቲ ሮድበቱ በዘላለም ፍቅር ወድጀሻለሁ ይላል ጃለለ ባራባራንስ ጃለ ጠረጃ በቸርነትም ስባሻለሁ ይላል አራራኮቲንስ ወፍትስ ቀበረጃ ክብር ለእግዚአብሔር ይሁን ዋቀዮ ፍልፍነተው እግዚአብሔር እኛን ይወደደን ዋቀዮ ከኒንም ጃለተ በዘላለማዊ ፍቅሩ ነው ጃለለ ባራባራቲ እግዚአብሔር ራሱ ፍቅር ነው ዋቀዮ ፍመዛፉ ጃለለ እርሱ እነተኛ ዳኛ ነው እኒ ፍርዲ ጋስካንከን ነው የዲሃ አደጎች አባት ነው አባ ኢየሱስታቲ እነተኛ ፈራጅ ነው ፍርዲ ምር ጋታይከን እነተኛ ፍርድ ጋ ፍጹም ፍርድ ያለው ኢየሱስ ጋ ነው ፍርዲ ስሪታይ ካንከን ነው ኢየሱስ ማለት ስለዚህ ሁሉ ግዜ ክርስቶስ መስለን እንኖር ካናፊሴሮውንድ ማ ክርስቶስን ፈካን ነጅራ የማይለወጥ ኢሳንጅጅራም በሁኔታዎች የማይቀየር ወንተታን ካን እንገደራ የማይሸቀጥ ካኒውል ፈከስ እግዚአብሔር ለሰው ልጅ ያዘጋጀው እነተኛ መዳን ጅረኛ ባራባራ ኢልማና ማቲ ፈዋቀይ ካን ቆፈስ ኢየሱስ ክርስቶስ ብቻ ነው ኢየሱስ ክርስቶስ ዱዋ ሐዋራትም እንደዚህ አሉ አርገሞኒ ሰከሰራን እንድንበዘን የምገባን ፈዩራፍ ከነፍተው ለሰዎች የተሰጠ ስም ሌላ ስም የለም አሉ መቃነትን ፈያን ካምፕራኒን ጅሩጨራን ከክርስቶስ ኢየሱስ በቀር ክርስቶስ ኢየሱስ ራ መዳን የለም ፋይን ከብራራን እንጂ ወደ እግዚአብሔር መንግስት ለማመጣት ገረሞቱ ማዋቀጥል ሆዳ ብቻኛው መንገድ በኢየሱስ ብቻ ነው ካራን ስሪታ እ ተናንተናም ካሊሰስ ዛሬም አራስ ለዘላለም ያው ነው ኢየሱስ ብቻ ነው ባራባራን ካን ጅራቱ ኢየሱስ ነው የብሉክ ዳን ነቢያት ራጆኒ ከኩ ሞፋራ ነበሩ አሁን አልነበሩም ቱራኒ ሮማን ጅራን ኢየሱስ ክርስቶስ ግን ኢየሱስ ክርስቶስ ገሩ ተናንተም ነበር ካሊሰስ ንጅራ ዛሬም አለ አራስ ንጅራ ለዘላለም ያው ነው ይኖራል ባራባራን ንጅራ እኛም ደግሞ እንደ እግዚአብሔር ሐሳብና ፈቃድ ካልሆን ኑንለ አኩማ ያደዋቀ የትና ጅራን ነ ምን እንሆናለን ማልታና ከክርስቶስ ጋር ክርስቶስ ይወጅን ከሞት ወዲያ ከሞት በኋላ ዱአቦዳ ጨጭ ከክርስቶስ ጋር ነክሳለን ክርስቶስ ይወጅን ይሞናይቸው ከነገስታት ንጉስ ጋር ይሞት ይሞታታው ለዘላለም ንነክሳለን ባራባራን ይሞና
ክብር ለእግዚአብሔር ይሁን። ዋቀየት ይፍልፍነታው ምድር ተለወጣለች። ቢይለፋኩ ንጭጭ ነው። እንደ ወረቀት ተጠቀለላለች ይችላል እኮ። አኩማ ወረቀታትን ይደጫ ብዘራ። ሁሉ ነገር ይለወጣል። ወንኔ ሁንዲ ነገደና። የማይለወጠው ግን እግዚአብሔር ብቻ ነው። ካንን ገደራም ነው ዋቀየት ዋላ። ሁሉ ነገር ይለወጣል። ወንቲ ሁንዲ ነገደና። በዚህ ምድር ላይ የምናያቸው ነገሮች ወንቲ ቢይለፋን አረጣር ግን ሁንዲ ይለወጣሉ። ንይገደራም ይሻራሉ። ንይጅጅራም ይቀየራሉ። ንይገደራም የማይቀየር ወንኔን ገደራ። ለዘላለም የሚኖር ግን በረበራን ካንጅራቱ እግዚአብሔርና እግዚአብሔር ብቻ ነው። ዋቀዮ ዋቀየዱ ዋላ። ለዛ ነው ቁጥር 15 ላይ እንደዚህ ይላል። ካናፈይ ለቆስ ክርስቲያን ራከሰል። እንግዲህ ዘወትር ለእግዚአብሔር ምስጋና መስዋዕት ላል። የካናፈስ ሄሮ ሁንዱማ ዋቀየው ተፍገለታ። ለስሙ መስከረ የከንፈሮችን ፍሬ በርሱ እናቀርብለታል። ገለታ ኢሳቲፍ ገለታ አፋንከኛ ሳፍት እስናጀ። አዎ እግዚአብሔር ከኛ የሚፈልገው ሌላ መስዋዕት አይደለም። ዋቀየ ኑርካ ከንበርባዶ አርሳ ብራም። የብር መስዋዕት አይደለም። ካን ቀርሲ ስሚቲ የሌላ ነገር መስዋዕት አይደለም። አርሳ ብራስሚቲ እግዚአብሔር ከኛ የሚፈልገው ዋቀዮ ከኑራ በርባዱ ለስሙ የሚመሰክሩ የከንፈሮችን ፍሬ ከኛ ይፈልጋል እግዚአብሔር። ወይ ሰዓት ይፈን ኡጋባኒ ኢየሱስ ያድናል ለምል ማለት ነው። ኢየሱስን ፈይሰ ጀቹ ያቹ ኢየሱስ ያድናል ለምለው እንድንናገር እግዚአብሔር ይፈልጋል። ኢየሱስ ፈይሳ ረጀነ ከርበን ዋቀዮ በርባዱ ለሰሉ ምስክር ያስፈልጋል። ለምን ዳብ ጋባውን በርባት እግዚአብሔር በቃሉ ይሰራል። ዋቀዮ ድብሳኒ ወጀታ እግዚአብሔር እንደ ቃሉ ነው። ዋቀዮ ከድብሳቲት ለዛ ነው ካና የከንፈሮችን ፍሬ ለርሱ እናቀርብለታል። ገለታ አፋንከኛ ንሳፍ ንጤስና ክብር ለእግዚአብሔር ይሁን። ዋቀዮ ፍልፈነጠው ኢየሱስ ክርስቶስ ኢየሱስ ክርስቶስ ተናንትናም ዛሬም ካለሰ ሰረ እስከ ለዘላለም ያው ነው። በራማ በራቲ ጅራታ ሰዎች ለዋወጣሉ። ለምንኒ ጅጅራማ ወዳጅ ወዳጅ ሰውን ሊካዳ ይችላል። ፍርፍራሳሙ ገኑ ደንዳ እግዚአብሔር ግን ዋቀዮ ገሩ በዘላለም ፍቅር ወደናል። ጃላላ ባራባራን አይለወጥም። እንጅጅራም ደግማለሁ እንን ክሳን በበጨርሻለሁ። ረዴ በድብ ይከን ብዜት እንን ጥሙራ ዕብራን 13 ቁጥር 8 ላይ ኢብሮታ ኩራሳዲ ሰደት ራዶብ ሴትን ጥሙራ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ኢየሱስ ክርስቶስ ካለሰ ሰረስ አማበራበራቲ ጅራታ ከበለ እግዚአብሔር ይሁን። ዋቀየ ፍልፍናቶ ለዘላለም በራበራን ያው ነው አይለወጥም። ጅራታ ለጅጅራም ለዘላለም ያው ነው። በራበራን ጅራታ እንጅጅራም ትናንት የነበረ ኢየሱስ ካለሰ ካንቶሬ ኢየሱስ ዛሬም መሰራ ኢየሱስ አረስከን ወጀቱ ኢየሱስ ለዘላለም ያው ነው ኢየሱስ አይለወጥም። እንጅጅራም ትናንት ያዳነ ኢየሱስ ካለሰ ከንፈይሰ ኢየሱስ ዛሬም ያድነናል። አረስኑ ፈይሰ ከማንኛውም ክፉ ነገር እግዚአብሔር ሰውን ያድናል። ዋናማ ከመራለ ኢየሱስ ነው ፈይሰ ለዘላለም እግዚአብሔር አዳኝ ነው። በራበራን ኢየሱስ ፈይሰ ለዛ ነው በኢሳይያስ ላይ ካናፍሳያስ እግዚአብሔር ግን እስራኤልን በዘላለም መድኃኒት ያድነዋል። ዋቀዮ ገሩ እስራኤልኒ ፈይነ በራበራን ንፈይሰ ዘላለም መድኃኒት ፈይነ በራበራ መጻ ቅዱስን ስንመረምሮ ጫፈተ ኩላ ከሰየሙ ኢላሉት ዘላለም መድኃኒት ኢየሱስ ብቻ ነው። ፋይዛን ፓራባራ ኢየሱስ ክርስቶስ ተዋጣ ክብር ለእግዚአብሔር ይሁን። ዋቀየ ፍልፍነተው ኢየሱስ ክርስቶስ ኢየሱስ ክርስቶስ ትናንትና ዛሬ ካለሰ ሰረስ እስከ ለዘላለም በራማ በራቲ ያው ነው ጅራታ። አሜን አሜን። ጸልያለሁ። የሰማይ ምድር ጌታ አባቶ ይተባረክ። ጎፍታዋ ቃልፋውል ፋድ ዱቢከ ሰጅራታ ተናን ኢየሱስ ጅራታ እንታቴ ካለሳረስ አማበራበራት ንጅራቱ ትናንትና ዛሬ ያው ዮንከ ለዘላ ዓለም የምትኖር ኢየሱስ አሜን ሃሌሉያ። እግዚአብሔር ልጅ ኢየሱስ ይህ ቃል ያው ነው። አሜን። ሰውን ያው ያደርጋል። የሞቴውን ወደ ህይወት ይቀይራል። የሰው ሞት ህይወት ከሞት መንገድ ወደ ህይወት የሚቀይር መንገድ ቃልክ ብቻ ነው። ቃል ያው ነው። አሜን። ዱቢኬ ድዋት ከራዱ አራ ግረጅረኛ ተማ ቪዲዮ ደንደ አዱቢንኬ ጅራታ አከዱቢንኬ ኩንጨሉት ሰጅራታ ተይ ሰበራበራን ጅራቱ ኢየሱስ ክርስቶስ ይወጅነከ ጅራኑ መቃ ኢየሱስን አያነኬ ፈራራኬቲን አናቲትቢ ድቢ ከነከን አገይ ጉር ድቢ ከነ አገይ ሁንቱማ መቃ ኢየሱስን ከኔ ቢፈሚ ሃታ አሜን። ይሄንን ቃል የሰሙ በሙሉ በክርስቶስ ኢየሱስ በዚህ በያው ቃል በጌታችን መድኃኒታችን በኢየሱስ ክርስቶስም ለዘላለም ከክርስቶስ ጋር ያው ሆነ እንድንኖር እርዳን።
Amen. እንዲሁ እንደ ቃል ወጥተን እንድንገባ በክርስቶስ ኢየሱስ እርዳን. Amen. ስለዚህ ቃል ተባረክ. Amen. ዱብ ይከና ፍልፋክ. Amen. አባብረ ይሮገኛ ፍራክ. Amen. ቃል ዘመናችንን ተረከብሽ. Amen. በጌታ በኢየሱስ ስም ክብሩን ጠቅልሌ ለራሴ ውሰድ. ኡልፍነሳው እንደ ደጃሴ ፍራክ. Amen. ቃል ኢየሱስ ይድን. Amen. ይብፋማ. የእግዚአብሔር አፍቅር ተራሊዋቀዩ የጌታችን ኢየሱስ ክርስቶስ ጸጋ አያኒ ጎፍታከኛ ኢየሱስ የመንፈስ ቅዱስ አንድነትና ህብረት ተቆማና ፍረቁልቁሉ ከሁላችሁ ጋር ይሁን እንደዚህ እንደጋጣው የእግዚአብሔር ከናንተ ጋር ይሁን ዋቀዩ እንደጋጣው የአብርሃም በረከት የአብርሃም የይስሐቅ በረከት የይስሐቅ ያዕቆብ በረከት የያዕቆብ ከናንተ ጋር ይሁን እንደጋጣው እግዚአብሔር በፈቅ ብንኖር ዋቀዩ አያሚ ወጅራን ሌላ ጊዜ እስከምንገናኝ ድረስ ጉያብራን ጋውለከሩት የእግዚአብሔር ጸጋ ይብዛላችሁ ይላል አያኒ ዋቀሲ ፈባየቱ ጀቻ ሻሎም ብለን እንሰናበታችኋለን ነጋር አንስን እንጀነስ ማርጥ ተመራ ኢትፋማ